የትግራይ ዲያስፖራ ጥምረት ማህበር የጀግኖች ሰማዕታት ብሔራዊ ሀዘን አስመልክቶ ባወጣው መግለጫ ሰማዕቶቻችን ስንዘክር የነበራቸው አላማ ቁርጠኝነትና ጽናት አንግበን አንድነታችን አጠናክረን የእነሱን አላማ ከግብ ለማድረስ በቁርጠኝነት ለመስራት ቃል የምንገባበት እለት ይሆናል ሲሉ ገልጸዋል አሁንም የትግራይ ህዝብ ጥያቄዎች ሙሉ በሙሉ ያልተመለሱበትና የትግራይ ህዝብ ህልውና ባልተረጋገጠበት ሁኔታ ላይ በመሆናችን አንድነታችን በማጠናከር የህዝባችን ህልውና ለማረጋገጥ ቅድሚያ ሰጥተን የምንሰራበት ወሳኝ ጉዳይ ይሆናል ይሆናል ሲሉም አክለዋል ጀግኖች ሰማቶቻችን ስንዘክርም ቤተሰቦቻቸውንና ልጆቻቸውን ለመደገፍ ና ለመንከባከብ ህይወታቸውን ገብረው ህይወት ለሰጡን ጀግኖቻችን አደራ ለመወጣት ቃል የምንገባበት ይሆናልም ብለዋል ለጀግኖች ሰማዕታት ቤተሰቦችና ወዳጆች እንዲሁም ለመላው የትግራይ ህዝብም መጽናናትን ተመኝተዋል በመግለጫው የትግራይ ተወላጅ የሆነችው አትሌት ጎዳፍ ጸጋይ የ2023 አለም አትሌቲክስ ተሸላሚ ለመሆን እጩ ተወዳዳሪ ሆና ተመረጠች የአለም አትሌቲክስ ምክር ቤት ና ቤተሰቦቻቸው በኢሜይል እንዲመርጡ ና የስፖርት አፍቃሪያን ደጋፊዎች በተለያዩ ማህበራዊ ሚዲያዎች አማራጮች መምረጥ እንደሚቻል የዓለም አትሌቲክስ በደረገጹ አስታውቋል ለእያንዳንዱ እጩ ተወዳዳሪዎች ፎቷቸው በግራፊክስ አዘጋጅቶ በዚህ ሳምንት በፌስቡክ በትዊተር ኢንስታግራም ና በዩቲብ እንደሚለጠፍ ያስታወቀ ሲሆን በእነዚህ ያገኙትን ላይክ ማድረግን እንደ አንድ ድምጽ እንደሚቆ ጠርም አስታውቋል የአለም አትሌቲክስ ምክር ቤት ድምጽ 50 ከመቶ የሚይዝ ሲሆን 25 ፐርሰንት የህዝብ ድምጽ እንደሚሆንም ዘገባው አመላክቷል በዚህ መሰረትም አትሌት ጎዳፍ ጸጋይ የዓለም አትሌቲክስ የ2020 ተሸላሚ ለመሆን በእጩነት ባወጣው ዘገባ ላይ ስሟን አስፍሮታል በውድድሩ አምስት ሴቶች ና አምስት ወንዶች የቀረቡ ሲሆን ውጤቱም እንደ ፈረንጆቹ አጣጠር እሁድ ጥቅምት 28 እኩለሌሊት ሌሊት ላይ ይፋ እንደሚደረግ በአለም አትሌቲክስ ድረገጽ የወጣው ዘገባ ያመላክታል የዓለም አቀፍ ቀይ መስቀል ማህበር በትግራይ ዘላንበሳ በሳለ የሚገኘው ጤና ጣቢያ የህክምና ቁሳቁስ ድጋፍ አደረገ በትግራይ በነበረው አስከፊ ጦርነት ምክንያት የትግራይ ጤና ተቋማት ከፍተኛ ጉዳት እንደደረሰባቸው ይታወቃል በቅርቡ በመቀለ ዩኒቨርሲቲ በትግራይ ጤና ሳይንስ ኢንስቲቱት ና የትግራይ ጤና ቢሮ ባደረጉት ጥናት የትግራይ ጤና ተቋማት ከ 8 በመቶ በላይ ውድመት እንደደረሰባቸው መግለጻቸው የሚታወስ ነው የጤና ተቋማቱ በመደማቸውም በርካታ ሰዎች በበሽታ ምክንያት ለሞት እየተጋለጡ ይገኛሉ በዚህ መሰረትም የህብረተሰቡ ችግር ለ መፍታት አለም አቀፍ ቀይ መስቀል ማህበር በተለያዩ የትግራይ አካባቢዎች እንቅስቃሴ እያደረገ ይገኛል ከፍተኛ ውድመት ከደረሰባቸው የትግራይ አካባቢዎች የዘላን በሳ ጤና ጣቢያ አንዱ ሲሆን አለም አቀፍ የቀይ መስቀል ማህበርም ያላቸውን ችግር በመረዳት የህክምና ቁሳቁሶች ድጋፍ አድርጓል ጤና ጣቢያው በመውደሞ የህክምና መስጫ ድንኳን በመትከል የጤና አገልግሎት እንደገና እንዲጀመር እየሰራ ይገኛል የአገልግሎቱ ተጠቃሚዎች በበኩላቸው ካላቸው ችግር አንጻር ድጋፉ በቂ ባለመሆኑ በቀጣይነት ተጠናክሮ መቀጠል አለበት ሲሉም ተናግረዋል የትግራይ ህዝብ ላይ በታወጀው ጦርነት ምክንያት በጠፋው የሰው ህይወትና የንብረት ውድመት መራራ ሀዘን እንደተሰማው የአገው ዲሞክራሲያዊ ንቅናቄ ገለጸ የትግራይ ህዝብ ሀዘን የአገው ህዝብ ሀዘን ነው ያለው አዴን በትግራይ የታወጀው ብሔራዊ የሀዘን ሳምንት የአዴንም የአገው ህዝብም የሀዘን ሳምንት ሆኖ እንደሚያልፍ መወሰኑንም አስታውቋል የትግራይ ህዝብ ለኢትዮጵያ አንድነትና ለዓላዊነት በግንባር ቀደምትነት በመፋለም አኩሪ ታሪክ ሰርቷል ያለው አዴን በደረሰው እልቂት የተሰማውን መራራ ሀዘን በመግለጽ ለጀግናው የትግራይ ህዝብ መጽናናትን እንመኛል እናገኛለን ሲል በላከው የሀዘን መግለጫ ገልጿል